አትርፉኝ ምርቃት በንድር ይፍልቅ በሰማይ ውረድ ምርቃት አሚን ለባለ ይሁን እዚህ ምርቃት አብዮችኛ ሜትዮችኛ የሚረቅሙ ምርቃት ይሁን ምርቃት ይቀብኮም ያለዝም ሳርኮም ይለምልም አሁኝ መስቀልን መስቀል ይሁን እልክም መስቀል ይሁን እልክም ትደንቅሙ ድመቅም በዚህም ያለህም ታራሚዎች እዝጌር ለጌደህም ያብቃህም እዝጌር ለጌደህም ያብቃህም በሰላም ተቀደሙ የዘብርክም አሜን መንግስተኛ ይወጣው ይወርዱ ይደፋው ኢትዮጵያኛ ሰላም ተወንኮብን ሰራዊተኛ ባለው ወገን እዝጌር ድሌኳ የቀናንን አሜን ድሌኳ የቀናንን የኢትዮጵያኛ የውሽጣም የውጭም ጣላት እዝጌር ታይበልልነ ታይበልልነ እንኬ በባለ ባጃዋን ያስግልነ ባጃዋን ያስግልነ ዝናብየ ኬር ዝናብየሁ ዚ ዘመን ፈያ ዘመን ይሁን የኢትዮጵያ ከፍታ ይሁን ቦ ዘመን ይሁን የኢትዮጵያ ከፍታ ይሁን ቦ ዘመን ይሁን ፈያ ዘመን ይሁንልን አርዴት መረቅ ጉርዜ መርቅ አዴ ምርቂ ምርቃት ያብዮችኛ የሜትዮች የሚትዮችኛ ምርቃት ይሁን አሜሪካ ያዲ ነሁን ይሞሊስ ጌር ይሁን ወይስ ጌር ኬር ይሁን ኢትዮጵያኛ ኬር ይሁን ከቤተሰብ ጋር ጥሩ ነገር ነበር የምናሳልፈው። ነገር ግን ያው እዚህ ከመጣን በኋላ እንደ ቤታችን እኛ እርስ በራሳችን ተደጋግፈን ያለውን ሳንቲም ሰብስበን የምናሳልፍበት ጊዜ አለ። የተሻለ ነገር ቤተሰቦችም በሁለት ቀን ወይ እዛን ቀንም የሚጠይቁበት አጋጣሚ አለ። ያው የመጣ አንድ ሰው አይበላውም፣ ሁሉም ሰው ተደጋግፎ ያው የሌለው ሰው ዘመድ ጥያቄ የሌለው ሰው ሁሉም ሰው ተጠራርተን የምንበላው ነገር ነው የሚመጣውም። እዚህም ያው የምናሳልፋቸው ነገሮች የተሻለ ነገር ነው። ተቋሙም ያግዘን ነገር አለ። እኛም እዚህ ተደጋግፈን ሳንቲም ሰብስበን በዓል አንድን ቀንም ቤት እንደሆንን አድርገን እንትን የምናሳልፍበት ሁኔታ ነው ያለው። ሁለት ልጆች አባት ነኝ። ትዳር አለን። ሰዎች ያው የበዓል ይመጣል። አብረን በሁለት ቀን ወይ በሶስተኛው ቀን መጥተው አብረን እዚህ ዘመን መጠየቂያ ጋር አብረን ነው የምናሳልፈው። ለቤተሰቦቼም ለኢትዮጵያ ሕዝብም ለታራሚም እንኳን አደረሳችሁ። በስህተትህ ተማር፣ ባለፈ ህይወት በትረክ በስራ ለቀጣይ ህይወት። የእስሩ ጫና ቢበዛ በእኛ ላይ መውጣታችን አይቀር ሁላችን አንድ ላይ። ማታ ለቆጠራ ጠዋት ለቆጠራ እኛስ እንገባለን ሁሌ በየተራ። በስህተትህ ተማር፣ ባለፈው ህይወት እስር ማስተማሪያ ለቀጣይ ህይወት። ያልዘራኸው አታጭድ፣ ካልሰራህ አትበላ፣ ወደፊት ተራመድ አትፈል ወደኋላ። ካለፈው ህይወት ስህተት ተማማር፣ ለሰው ፍቅር፣ ሰላም፣ ትዕግስትን አስተምር። እስር አስተማሪ ለነገ ህይወት ደረሰው ሎተሪ። በታሰርኩት ኑሮ ተማርኩኝ ምክረ፣ በሰላም ወጥቼ በፍቅር ልኑር። በመታሰሩ ኑሮ ብዙ ተማር ያለው ተበድዬ ይቅር ማለት ለምቻለሁ። ባሳለፍከው ህይወት በስህተት ተማር፣ በትተህ ስራና ጠቃሚ ሁን ለአገር። አረ አምላካችን እሺ በለንና ከዚህ ጭንቁ እስር አንተ ገላግለና። እኔ ለመላው የክርስትና እምነት ተከታዮች ወንድሞቼ እንኳን አደረሳችሁ ነው። እዚህ እስላሙም ክርስቲያኑም አንዱ ሆኖ የሚኖርበት እንደ አንድ ቤተሰብ እንደ ከአንድ እናት እንደ ተወለዱ ልጆች ነው የምንታያየው። ባል ሲመጣ ለክርስቲያን ሃይማኖት ተከታዮችም እስላም አዋቶ አብሮ ነው የሚያሳልፈው። የእስላም ባህል ሲመጣም የክርስቲያን ወንድሞቻችን አዋትቶ አብረን የሌለው ዘመድ የሌለው አሉ፣ ጠያቂ የሌላቸው
ለጠያቅ ለላቸው ያዋጣነውን ገንዘብ ዳቦም አቆሎም ቡናም ሻይ ምናምን አፍልተን አብረን በዓሉን እናሳልፋለን። አንድነታችን በጣም ጥሩ ነው። እንደ አንድ እናት ልጆች ሆነን ነው አብረን የምንኖረው። ስለዚህ ትንሿ ኢትዮጵያ ማለት ይቻላል። ለክርስቲያን ወንድሞቻችን እንኳን በሰላም ለመስቀል በዓል አደረሳችሁ። ሁሉን ተሳስበን የሙስሊም ሲመጣ በሙስሊምን አንድነት ሆነን የክርስቲያንም ሲመጣ አንድ ሆነን ተባብረን በዓሉን በህብረት እናሳልፈዋል። እንኳን አደረሳችሁ ላለው የቤተሰቦቼና የኢትዮጵያ ህዝብ በሙሉ እንኳን አደረሳችሁ ላለው የክርስትና እምነት ተከታዮችም ለመስቀል በዓል እንኳን አደረሳችሁ ላለው። ክርስትና እምነት ተከታይ በሙሉ እንኳን ለመስቀሉ በሰላም አደረሳችሁ። እንዲሁም ታራሚዎች በሙሉ ለእግዚአብሔር መንፈስ ቅዱስ አንድነት የእመቤታችን ምልጃና ጸሎት በረከትና ረድኤት በሁላችን ይደርብን። ባለፈው ይቅር ይበለን፣ በሚመጣው ይጠብቀን። እግዚአብሔር ይፍታን፣ እግዚአብሔር ይባርከን። አባቴ
በሲራንዳ ንባነ ገን ልምንዳ በሲራንዳ ይሽከማ መስከረንዳ በሲራንዳ ንባነ ገን ልምንዳ በሲራንዳ